የተንቢይ የተንቢይ አብሮሴ ጋር ሆ ባዝራይ ጋር ሆ እንማ ሆ የተንቢይ የብሳቢ ባፈነተን ባሁን ወሄብናሊውም ወሄም ስራፋችም ያሄ ጎይታሽ ኮስራን እንቃሩ ሄቃሩ ሰላም እንዴት ቆያችሁልኝ ወደ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም ደግሞ እንደተለመደው በሌላ ስራ መጥቻለሁ ዛሬ ይሄንን የመሰለ አይብና እንቁላል ክትፎን በለው ምን እንበለው ብቻ ነኝ እንጃ በጣም የሚጣፍጥ ልዩ የሆነ እንቁላልና አይብ ቆንጆ አርገን እንሰራለን ማለት ነው እነዚህን ለማዘጋጀት የሚያስፈልጉኝ ነገሮች በሙሉ አዘጋጅቻለሁ ቆንጆ አርጌ በኮሰረት አርጌ አዘጋጀሁት አይብ አለኝ የተቀቀለ እንቁላል አምስት እንቁላል አለኝ ብዛቱን እንግዲህ መጠኑን እንደምትፈልጉት ነው እንደ ቤተሰባችሁ መጠን ኮሮሪማና ጫው ያስፈልገናል እዚህ ጋር ደግሞ የተነጠረ ቂቤ አለኝ ቂቤም እንደ ፍላጎታችን እኔ የምፈልገውን ያህል አንጥሬ አዘጋጅቻለሁ ሚጥሚጣ አለኝ የቂቤ አነጣጠሩን እንደገና ደግሞ የአይብ አሰራሩን ደግሞ በጣም በልዩ ሁኔታ አድርጌ የሰራሁት ቪዲዮ አለኝ ገብታችሁ ቤቴን ቼክ ማድረግ ትችላላችሁ ማለት ነው እንቁላላችን አሁን ያዘጋጀናቸው እንቁላሎች እንልጣቸዋለን ማለት ነው ቀቅዬ ነው ያዘጋጀሁት ምንም ያው አንድ 20 ደቂቃ መቀቀል ነው እንቁላላችን ማለት ነው እንቁራ በቀሳ እንዳነቸውት ነው በዝካ የቸኮሪ አምስት እንቁራ ነሪ ቀሳ ደግሞ ሄቃሪ ፈኩም ያዘጋጀሁን ቀሳ ነሪ ቀሳ ደግሞ በምላይ ፈኩማቸው ከማ ተዝምርቲ አቴሸኩም ቤተና ገቦንታነ አዘባዊ ወሄ የጉራጌ ቀሳ ቾትኩም በሮቱ ዝካን መክኖ ምርጭትነታነ እንቁራነና አዝጋጅኖቴ ቀብነሪ አፍንጀነሪ ወካሸነሪ አሶነሪ በሮቱ እንቁላሌን እንደምታዩት ነጩን ለብቻ አረንጓዴው ምን ነው ቢጫው ደግሞ ለብቻ ነው ማደርገው ማለት ነው አስኳሉ ለብቻ ነጩን ፓርት ለብቻ እናደርገዋለን ምክንያቱም ነጩ ፓርት በቀላሉ ስለማይደቅ ስናደቀው አረማ ነው ቢጫው እንዳይቦካብን ያንን ነጩን ስናደቀው ቢጫው እንዳይቦካ እንደዚህ ለያቸዋለሁ መጀመሪያ ማለት ነው እንቁራንዳ ቢጫ ሆታ የነጭ ሆታ ከማ በቀላል የደቀ ኸሬ ነጨሁትን ቢጫሁትም አቤት ነውቴ በሩቱ ከዛ ነጩ መጀመሪያ ልክ እንደዚህ አድርገን በማንኪያ በረም ባርገን ድግቅ እናደርጋለን መክተፍም እንችላለን እኔ ደግሞ ትልብዬ እንደዚህ በማንኪያ ነው ድግቅ ማደርገው ማለት ነው አያችሁ ቢጫው አሁን አንድ ላይ እንደዚህ በረም በእንትን በእንለው ኑሮ ከነጩ ጋር ቡክት ብሎ በጣም ነው የሚያስጠላው ነጩ ግን በረም ብናደርቀውም የሆነ በጀ ተከተፈ ነው የሚመስለው ስለዚህ ነጩ ሲበቃው ቢጫውን ጨምረን ደግሞ ቢጫውንም እንደዚሁ በማንኪያ እናደርቀዋለን ማለት ነው ይሄው እንደዚህ እንደምታዩት በደንብ ድቅቅ ብሏል ነጩ ነጨሁታ መጀመሪያ እዚህ ፈምታነ ማተታ በማንኪያ አደቀኩንም ታንቄ ደግሞ ቢጫሁታ ንከራኔን ታነ ንግራቀኔን ታነ ማቴ ናደቅኔቴ በሩቱ ከዛ እዚህ ጋር ደግሞ ባለፈ ያጋገርኩት ቆጮ ፍሮዝን አስቀምጬው ነበር ባለፈ የዱክቸር አሰራር ባሳየውበት ቪዲዮ ላይ የዚህን ቆጮ አሰራር አሳይቻችኋለሁኝ ፍሮዝን ስለነበረ ነው የከላይ ነጭ ነጭ ነገር የምታዩት በረዶ ነው ሌላ ምንም ነገር አይደለም ከፍሪጅ ጣውጥቼው ከበረዶ ቤት ጣውጥቼው ነው ማለት ነው ቆጫችን በደንብ አርገን ሞቅ እናደርጋለን በቃ ምግባችን እየደረሰ ነው ቆጫችን እስከሚሞቅ አይብ በእንቁላላችን ደሞ ይደርሳል ማለት ነው ውሳና ባለፈ በዱክቸር በቾትኮ ቪዲዮ በምሬ በኩማ በሰርኩን ከማት ይሸኩን ባነ ሁትም ግግመታ ውሳው በበረዶ ቤት አናፍንም ባነ ግክቱና አቁመቁምንቴ በሩቱን ቀርቀዝቃዛው ታዘበው ሁታ በረዶ በፈረታ ያነ በክፍታነ ቀሰናት ይሰራዳር ውሳና አቁመቁምንቴ በሩቱ ከዛ እንደዚህ ቢጫውንም ጨምሬ በደንብ አርጌ ድቅቅ ካደረኩት በኋላ ሚጥሚጣችንን ጨምራለን ኮሮሪማችንን ጨምራለን ትንሽ ትንሽ ነው የምጨምረው እንደየፍላጎታችን ሚጥሚጣን በርከት ማድረግም መቀነስም እንችላለን ከዛ ትንሽዬ ጨውን ጨምራለን ቅቤያችንም እንደየፍላጎታችንን ጨምራለን ከዛ በደንብ አርገን እንቀላቅላቸዋለን አፍንጀና ከናሆም ቀበና ወካሸና አሱ ከናሆም ታንቂ ከክተናን ንቅላቅነቴ በሩቱ ቆጫችንም ገልበጥ ገልበጥ ያደረግን እንዳንረሳው እንዳይቀጠልብን እየዋያችሁት አሁን ነጩም ይታያል ቢጫውም ይታያል ብዙ አልቦካብንም በቃ ቆንጆ ሆኗል እንደዚህ ካደረግን በኋላ አይባችንን እንጨምራለን ከዛ ቀስ ይያልን ገልበጥ ገልበጥ ያደረግን አይባችንን እንቀላቅላለን ማለት ነው ከክስታነ እንቁራንዳ ተቀጋሞ ታፊንጀንዳ ጋሞ በግራቀን ያንቀ ቀሳንዳ ነካላን ታነ ተቀሳንዳ ጋሞ ደግሞ ግፊትነታነ ንቅራቀን ይበሩቱ ይሄንን እንቁላል በአይብ የሚያዘጋጁት እናቶቻችን አገር ቤት አንደኛ በርከት ያለ አይብ ሳይኖራቸው ሲቀር
ሁለተኛ ነገር ደግሞ አይቡን በርከት ወይም ደግሞ ምግቡን በርከት ለማድረግ ሲፈልጉ እንቁላል ይጨምሩበታል ማለት ነው። ሌላ ምክንያት ሊኖር ይችላል። ጣሙም ደግሞ አንዳንድ ጊዜ ያው ለየት ስለሚል የእንቁላሉና የአይቡ ጣም በጣም ልዩ ስለሆነ ለዛም ይሰሩታል ማለት ነው። ግን ብዙ ጊዜ ለማቀው በርከት ለማድረግ ሲፈልጉ ወይም ደግሞ በቂ አይብ ሳይኖራቸው ሲቀር እንቁላል ይጨምሩበታል ማለት ነው። ቆጮ ይሄው እንደዚህ ደርሷል። አሞቅ አርጌዋለሁኝ። ጣባቴን አዘጋጅቻለሁኝ። እንቁላል ባይባችንን ወደ ጣባታችን አድርገን እናዘጋጀዋለን ማለት ነው። ውሳና አቆመቆም ጀፈርሁን ቀሳ በእንቁላናም ደግሞ ሰናም ቢጥረና አዝጋጀሁም በቢጥረና ቢፍታነ ቀሳ በእንቁላና አዝጓጅን ተበሩቱ። እንደዚህ አድርጌ ካዘጋጀሁት በኋላ ከላይ ደግሞ ቂቤ እና የፍላጎታችንን እንጨምራለን። ዝምጨረሳ ታዛታይ መስር በሩቱ ይሄው እንግዲህ እንደምታዩት እንደዚህ አድርጌ በቃ ጨርሻለሁ። መመገብ መቅመስ ነው የቀረን። እኔ እንግዲህ እውነት ነው ብላችሁ የዚህን ጣም ለመንገር አይብና እንቁላል እንግዲህ አንድ ላይ ሲቀላቀሉ ምን አይነት ቴስት ሊኖራቸው እንደምችሉ መገመት የሚያቀታቸው አይመስለኝም። በጣም በጣም ነው የሚጣፍጡት። ያው ሰርታችሁ እንደምትሞክሩት እርግጠኛ ነኝ። እዚሁ ቪዲዮ ላይ ደግሞ መታችሁ አስተያየታችሁን እንደምትሰጡኝ ተስፋ አደርጋለሁ። ዝከይ በሁን ባዝጋጀ ሆን አንቀ ያ እንግዲህ ቅምሶት ይያምቃሩ በሩቱ አቀሙ ስንቴ በመሪተም ከማጉታ ያቃሪኔ ታቁሞ ቆሚ ውሳን ቃቢ ተማነ ሞክረው ይወብራነ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ጊዜ ደግሞ በሌላ ሰዓት መልሼ እስክመጣ ለዛሬው ደና ቆዩልኝ።